ዋና ዋና ተላላፊ ያልሆኑ በሽታዎችን መከላከያና መቆጣጠሪያ። ተላላፊ ያልሆኑ በሽታዎች መከላከያና መቆጣጠሪያ። መግቢያ መልእክት፣ ቤተሰብ። በከተማ አካባቢ በርካታ ተላላፊ ያልሆኑ በሽታዎች ማህበረሰቡን ለህመምና ሞት እየዳረጉት ይገኛሉ። ዋና ዋናዎቹም የልብ ህመም፣ ካንሰር፣ የደም ግፊት፣ የስኳር በሽታ፣ የአእምሮ በሽታ፣ የጨጓራ በሽታ፣ የጉበት በሽታ፣ የአስም በሽታና የአይን ህመም ናቸው። አንድ ቤተሰብ። ቤተሰቡንና ራስዎን ተላላፊ ላልሆኑ በሽታዎች አጋላጭ ሁኔታዎች ማለትም ትንባሆና ሺሻ ከማጨስ፣ ጤናማ ካልሆነ አመጋገብ፣ የአካል ብቃት እንቅስቃሴ ካለማድረግ፣ አልኮል መጠጥ ከመጠቀም እንዲሁም ጫትና ሌሎች እጾችን ከመጠቀም ይቆጠቡ። ይህን በማድረግዎ ራስዎንና ቤተሰቡን ዋና ዋና ተላላፊ ባልሆኑ በሽታዎች ህመምና ሞት እንዳይጎዱ ማድረግ ይችላሉ። ሁለት ቤተሰብ። ማንኛውም የቤተሰብ አባል በቀን ቢያንስ ለ30 ደቂቃ ያህል የአካል ብቃት እንቅስቃሴ እንዲያደርጉ ያበረታቷቸው። ይህም በሰውነት ውስጥ የሚገኘውን አላስፈላጊ የስብ ክምችት በማስወገድ ተላላፊ ላልሆኑ በሽታዎች እንዳይጋለጡ እንዲሁም ለከፋ ህመምና ድንገተኛ ሞት እንዳይዳረጉ ያደርጎታል። ሶስት ቤተሰብ። በአብዛኛው ተላላፊ ያልሆኑ በሽታዎች ከህመምተኛው ጋር ለረጅም ጊዜ የሚቆዩ በመሆናቸው በሐኪም ትዕዛዝ የተሰጡ መድኃኒቶችን ወቅቱን ጠብቀው እንዲወስዱና የሕክምና ክትትል በየጊዜው እንዲያደርጉ ይርዷቸው። ይህም በማድረግዎ በበሽታው ምክንያት ከሚከሰት ከፍተኛ የጤና ችግርና የአካል ጉዳት ይታደጓቸዋል። ካንሰር። መግቢያ መልእክት፣ ቤተሰብ። የካንሰር መነሻ ምክንያቶችን በማጤን ለበሽታው እንዳይጋለጡ የሚከተሉትን ተገንዝበው ይተግብሩ። አንድ ቤተሰብ። በሰውነት ላይ ጠጣር የሆነ እባጭ፣ አልፎ አልፎ የቀለሙን አይነት የሚለዋውጥ ነጠብጣብ ቁስል፣ በቀላሉ የማይድን የጉሮሮ ህመም፣ እንዲሁም ምግብ አኝኮ ለመዋጥ መቸገር፣ የደረቅ ሳል በተከታታይ መከሰት፣ ምግብ አለመፈጨት፣ ከፍተኛ የክብደት መቀነስ፣ እንዲሁም ከተለያዩ የአካል ክፍሎች ያልተለመደ ደም መፍሰስ ሲከሰት የካንሰር በሽታ ምልክቶች ሊሆኑ ስለሚችሉ በአፋጣኝ ወደ ጤና ተቋም ሄደው ምርመራ ያድርጉ። ይህን በማድረግዎ በሽታው ወዲያውኑ እንዲታወቅና ቶሎ ታክሞ ለመዳን ይችላል። ሁለት ቤተሰብ። የካንሰር ህመምን አስቀድሞ ለማወቅ ቅድመ ምርመራዎችን በየጊዜው ማድረግና ስር ሳይሰድ ተገቢውን ሕክምና ማግኘት ይገባል። ይህም ቶሎ ህመሙን አውቆ አስፈላጊውን ሕክምና በወቅቱ ለማግኘትና ለከፋ የጤና ችግር ላለመዳረግ ይረዳል። ቤተሰብ። እንደ ፍራፍሬና አትክልት ያሉ ምግብ አይነቶችን በበቂ መጠን በመመገብ አሰር የበዛባቸውን የምግብ አይነቶች፣ ያልተፈተጉ ጥራጥሬዎችን እንደ አተርና ባቄላ ያሉ በመመገብ የአካል ብቃት እንቅስቃሴ በማድረግ ከአደገኛ ጨረሮች ራስን በመጠበቅ ትንባሆ ባለማጤስ፣
አልኮል መጠጥ ባለመጠቀም ከኢንዱስትሪ የሚወጡ ኬሚካል ለመከላከል ሰውነትን በተገቢ ሁኔታ ሊሸፍን የሚችል ልብስ በመጠቀም ራስዎንና ቤተሰቦን በካንሰር ያለመጋለጥ እድልን ይቀንሱ። ይህም በካንሰር ምክንያት ሊመጡ የሚችሉትን ህመምና ሞትን ይከላከላል። የማህፀን በር ጫፍ ካንሰር። መግቢያ መልእክት፣ ሴቶች ለማህፀን በር ጫፍ ካንሰር እንዳይጋለጡ በአምስት ዓመት ቢያንስ አንድ ጊዜ የማህፀን በር ጫፍ ምርመራ ማድረግ ተገቢ ነው። አንድ ቤተሰብ ከሀያ ዓመት በፊት የመጀመሪያ የግብረ ሥጋ ግንኙነት ማከናወን፣ ራስን ከአባላዘር በሽታ አለመከላከል፣ ከአንድ በላይ ተቃራኒ ጾታዊ ግንኙነት መፈጸም ወይም ኮንደምን በአግባቡ አለመጠቀም ለማኅፀን በር ጫፍ ካንሰር አጋላጭ ሁኔታዎች ስለሆኑ ቤተሰቦን ያስገንዝቡ። ይህን በማድረጎ በቤተሰቦ በማኅፀን በር ጫፍ ካንሰር የሚመጣውን የጤና ችግር ለመከላከል ይረዳዎታል። ቤተሰብ ዕድሜያቸው ከ9 እስከ 13 ዓመት ያሉ ልጃገረዶች የካንሰር ቅድመ መከላከያ ክትባት እንዲወስዱ በማድረግ ለማኅፀን በር ጫፍ ካንሰር እንዳይጋለጡ ያድርጉ። ከ30 እስከ 49 ዓመት ያሉ ሁሉም ሴቶች ቢያንስ በአምስት ዓመት አንድ ጊዜ ወደ ጤና ተቋም በመሄድ የቅድመ ካንሰር ምርመራ ያድርጉ። ይህም የማኅፀን በር ጫፍ ካንሰርን ለመከላከልና በሕመሙ ለከፋ የጤና ችግር እንዳይዳረጉ ይረዳዎታል። የጡት ካንሰር መግቢያ መልእክት፣ ሴቶች የጡት ካንሰር መነሻ ምክንያትን በማጤን ለበሽታው እንዳይጋለጡ የሚከተሉትን ተገንዝበው ይተግብሩ። አንድ ሴቶች ጡታችሁን በእጃችሁ በመዳሰስ የተለየ ጠጣር እጢ መሰል እብጠት፣ በብብት ስር እብጠት፣ የጡት ህመም፣ የጡት ጫፍ ወደ ውስጥ መሰርጎድ፣ ጠቆር የሚለው የጡት ክፍል ወደ ብርቱካን ልጣጭ መልክ መቀየር፣ የሁለቱ ጡት መጠን መለያየት ከተከሰተ ወዲያውኑ ወደ ጤና ተቋም በመሄድ አስፈላጊውን ምርመራ ያድርጉ። ይህም የጡት ካንሰር በሽታ ስር ሳይሰድ ለመታከም ያስችላል። ሁለት ቤተሰብ የጡት ካንሰር በዕድሜ መግፋት፣ በዘር አማካኝነት ከዚህ በፊት አንደኛው ጡት ለካንሰር ከተጋለጠ፣ ለጨረር በመጋለጥ የወር አበባ ከቆመ በኋላ ከልክ ያለፈ ክብደት መጨመር፣ ልጅን አለማጥባት ለጡት ካንሰር አጋላጭ መሆናቸውን አውቀው በየጊዜው ቅድመ ምርመራ በማድረግ ከጡት ካንሰር ራስዎንና ቤተሰቦን ይከላከሉ። በቤት ውስጥ የጡት ካንሰር ያለባቸው ሴቶች ካሉ ሕክምናውን በአግባቡ እንዲከታተሉ ያድርጉ። ይህም የጡት ካንሰር ሕመም እንዳይባባስና ለከፋ የጤና ችግር ብሎም ለሞት እንዳይዳርጋቸው ይረዳል። ሃያ ሁለት አስም መግቢያ መልእክት ለአስም ታካሚዎች፣ የአስም በሽታው እንዳይቀሰቀስ ቤትን ማናፈስ፣ የግልና የቤት ንጽህናን መጠበቅ ይመከራል። ቤተሰብ
ለሲጋራና ለተለያዩ ጭሶች መጋለጥ፣ የአየር መበከል፣ የተለያዩ የሽታና ሳሙናዎች ሽታ፣ የአፍንጫ አለርጂ፣ በስራ አካባቢ የአየር ቧንቧን ለሚያስቆጡ የተለያዩ ኬሚካሎች መጋለጥ፣ አቧራንና ከእንስሳት ጸጉር ጋር ንክኪ መፍጠር፣ ከዛፎች ከሰብልና ከአበባዎች ላይ የሚገኝ የዘር ፍሬ ብናኝ፣ የመተንፈሻ አካላት ቁስለት ኢንፌክሽን፣ ለአስምና የረጅም ጊዜ የሚቆይ የመተንፈሻ አካልን የሚዘጋ ህመም ያጋልጣል። ስለሆነም ከዚህ አጋላጭ ሁኔታዎች ቤተሰቦን ይጠብቁ። ይህም የአስም በሽታን ቀድመው ለመከላከል ይረዳል። ቤተሰብ ሳል፣ የትንፋሽ መቆራረጥ፣ ደረት አካባቢ የመወጠር ስሜት፣ የትንፋሽ ማጠር፣ ቶሎ ቶሎ መተንፈስ ዋና ዋና የአስም ምልክቶች ስለሆኑ በአፋጣኝ ወደ ጤና ተቋም ይሄዱ። ይህ ከሆነ ቤተሰቦን በአስም በሽታ ከመታፈንና ከድንገተኛ ሞት ይታደጋሉ። 23 የአይን በሽታ መግቢያ መልእክት። ቤተሰብ ወላጆች ወይም ቤተሰብ የእይታ ችግር፣ አነጣጥሮ የማየት ችግር ያለባቸውን ልጆች በአፋጣኝ ወደ ጤና ተቋም በመውሰድ ምርመራ እንዲያገኙ ያድርጉ። አንድ ወላጆች ወይም ቤተሰብ የእይታ ችግር፣ አነጣጥሮ የማየት ችግር ያለባቸውን ልጆች በአፋጣኝ ወደ ጤና ተቋም በመውሰድ ምርመራ እንዲያገኙ ያድርጉ። ሐኪም ያዘዘላቸውን መነጽር በአግባቡ እንዲጠቀሙ ያበረታቷቸው። ይህም ሕፃናቱን የዐይናቸውን የማነጣጠር አቅም የበለጠ እንዳይዳከም፣ ትምህርታቸውንም በአግባቡ እንዲከታተሉና ከሌሎች ተማሪዎች ያነሰ ውጤት እንዳያስመዘግቡ ይረዳቸዋል። ቤተሰብ ግላኮማ በአይን ግፊት መጨመር ምክንያት የሚከሰት የአይን በሽታ ነው። በቤተሰብ ውስጥ ግላኮማ መኖር ስኳር እና የደም ግፊት በሽታ ያለባቸው ሰዎችና እድሜያቸው ከ40 ዓመት በላይ የሆኑ ለግላኮማ በሽታ ተጋላጭ ስለሆኑ ይህን በሽታ ለመከላከል ቢያንስ በዓመት አንድ ጊዜ የአይን ምርመራ ያድርጉ። ይህም በግላኮማ ምክንያት ሊከሰት የሚችለውን የአይነ ስውርነት እንዳይከሰት ያደርጋል። ሶስት ቤተሰብ የአይን ሞራ ግርዶሽ ብዙውን ጊዜ ከዕድሜ መግፋት ጋር የሚያያዝና የአይን ብሌን ብርሃን እንዳያስተላልፍ በነጭ ሞራ መሳይ ነገር በመሸፈን አይነ ስውርነትን የሚያስከትል ችግር ነው። ይህ ህመም በደቂቃዎች የሚደረግ የአይን ሞራ ግርዶሽ ቀዶ ሕክምና ሊወገድ የሚችል ሲሆን፣ ህመሙ በቤተሰቡ አካል ላይ ካለ በአፋጣኝ ወደ ጤና ተቋም ይሄዱ። ይህም በአይን ሞራ ግርዶሽ ምክንያት የሚመጣን አይነ ስውርነት በቤተሰቡ እንዳይፈጠር ያደርጋል። ወላጆች ወይም ቤተሰብ የአይን ካንሰር ህመም ከማስከተል አልፎ እስከ ሞት የሚያደርስ የጤና ችግር ሲሆን፣ ይህ ህመም ሲጀምር የአይን ብሌን ላይ ነጭ ነገር መታየት፣ እንደ ድመት አይነት የመሰለ መንሸዋረር፣ የአይን ማበጥ ሌሎች ተጨማሪ ምልክቶች ናቸው። እነዚህ ምልክቶች ከታዩ ልጆችዎን በአፋጣኝ ወደ ጤና ተቋም መውሰድ ያስፈልጋል። ይህም ልጆች በአይን ካንሰር እንዳይያዙ ከማድረጉም በላይ ሕይወታቸውን ለመታደግ ይረዳል። ቤተሰብ በስኳር ህመም ምክንያት የሚመጣ የአይን ህመም የሚከሰተው የአይን ቀጫጭን የደም ስሮች ላይ ጉዳት ሲደርስ ነው።
ስለሆነም ማንኛውም ቤተሰብ የስኳር ህመም እንዳለበት ከታወቀ የስኳሩ ህመም ሊያስከስተው ከሚችለው የአይነ ስውርነት ለመላቀቅ የአይን ጤና ምርመራ ያድርጉ። ይህ ህመም በቶሎ ምልክት ሊያሳይም ላያሳይም ስለሚችል የስኳር ህመሙ እንደታወቀ በአፋጣኝ የአይን ምርመራውን ማድረጎ ህመሙ እንዳይባባስና አይነ ስውርነት በቤተሰቡ እንዳይደርስ በእጅጉ ያግዛል። የስኳር በሽታ መግቢያ መልእክት ቤተሰብ፣ በደም ውስጥ ሊኖር የሚገባው የስኳር መጠን ከሚፈለገው በላይ ወይም በታች ሲሆን የስኳር በሽታ ይባላል። ሁለት አይነት የስኳር በሽታ አይነቶች ያሉ ሲሆን አይነት 1 እና አይነት 2 በመባል ይታወቃሉ። ቤተሰብ አይነት 1 የስኳር በሽታ በኢንሱሊን አለመመረት ወይንም መጠን መቀነስ በደም ውስጥ ያለውን የስኳር መጠን ከሚገባው በላይ ከፍ ወይም ዝቅ በማለት የሚከሰት በሽታ ነው። የስኳር በሽታ መሆኑን አውቀው በሽታው ከተከሰተ ኢንሱሊን በአግባቡ በመውሰድ በሽታው ሊያስከስት ከሚችለው ውስብስብ የጤና ችግር ራስዎንና ቤተሰቦን መከላከል ይችላሉ። ቤተሰብ አይነት 2 የስኳር በሽታ ኢንሱሊን በበቂ መጠን በሰውነታችን ውስጥ ቢኖርም በተለያዩ ምክንያቶች ተግባሩን በትክክል ማከናወን ባለመቻሉ ምክንያት የሚመጣ ነው። ኢንሱሊን ተግባሩን በትክክል እንዳያከናውን የሚሆንበት መንስኤ በዋነኛነት ከአኗኗር ዘይቤና ሌሎች አካባቢያዊ ለውጦች የሚጠቀሱ ሲሆን ከዘር የመወረስ እድልም አለው። ስለሆነም ጤናማ አኗኗር ዘይቤን በመከተል ከችግሩ ራስዎንና ቤተሰቦን መታደግ ይችላሉ። ቤተሰብ የስኳር በሽታ እንዳለቦትና በሽታው ያለበት ደረጃ መድኃኒት መጀመር እንደሚያስፈልጎ በጤና ባለሙያ ከተነገሩ ወዲያውኑ መድኃኒቱን ይጀምሩ። ከጀመሩም ከጤና ባለሙያ ትዕዛዝ ውጪ መድኃኒት መውሰዶን አያቋርጡ። ይህም መድኃኒት በሰዓቱ መውሰድ ባለመጀመሮ ወይንም በማቋረጦ ምክንያት ሊከሰት ከሚችል አደገኛ የአካል ጉዳትና የሕይወት ማጣት ራስዎንና ቤተሰቦን ይታደጋል። ቤተሰብ የአፍ መድረቅ፣ ከተለመደው የተለየ ቶሎ ቶሎ የሽንት መምጣት፣ እንዲሁም የተለየ የውሃ ጥምና ረሃብ፣ የክብደት መቀነስ፣ ድካም፣ ማቅለሽለሽና ማስታወክ፣ የእይታ ችግር፣ በሰውነት ላይ የሚመጡ ያልተለመዱ ምልክቶችና ቁስል ሲኖር ለረጅም ጊዜ መቆየትና እየሰፋ መሄድ፣ እንዲሁም ራስን መሳት የስኳር ህመም ምልክቶች ሊሆኑ ስለሚችሉ በማንኛውም ዕድሜ ክልል ያሉ የቤተሰቡ አካላት ከምልክቶቹ አንዱን ካሳዩ በአፋጣኝ ወደ ጤና ተቋም ይውሰዷቸው። ይህም በስኳር በሽታ ምክንያት ሊመጣ የሚችል ህመምና ሞት ቤተሰቡን ይታደጋል። ቤተሰብ የስኳር ህመም በአንዱ የቤተሰብ አባል ከተገኘ ስለ መድኃኒቱ አወሳሰድ፣ መርፌ አወጋግ፣ አመጋገብ ስርዓት እንዲሁም ራስን ከአደጋ ስለመከላከል በቂ የጤና አጠባበቅ ትምህርት ለማግኘት ወደ ጤና ተቋም መሄድ ያስፈልጋል። ይህም የስኳር በሽታ ወደ ተባባሰ ደረጃ እንዳይደርስና የከፋ የጤና ችግር በቤተሰቡ እንዳይደርስ ይረዳዎታል። ከፍተኛ የደም ግፊት መግቢያ መልእክት ቤተሰብ፣ ከፍተኛ የደም ግፊት ምንም አይነት ምልክት ሳያሳይ ለሞት ስለሚዳርግ በሌላ አጠራሩ ጸጥተኛው ገዳይ ይባላል።
ቤተሰብ ለከፍተኛ የደም ግፊት አጋላጭ ምክንያቶች ተብለው የሚታወቁት እድሜ መግፋት፣ በዘር ከልክ ያለፈ ክብደት፣ የአካል ብቃት እንቅስቃሴ አለማድረግ፣ ማጤስ፣ አልኮል መጠቀም፣ ከፍተኛ የጨው መጠን መጠቀም፣ ስብ የበዛበት ምግብ ማዘውተር፣ ጭንቀት፣ የስኳር ህመም ካለና እርግዝና ናቸው። ስለሆነም ቤተሰቦን ከዚህ አጋላጭ ምክንያቶች እንዲጠበቁ በመምከር ከፍተኛ የደም ግፊት ወይም ጸጥተኛው ገዳይ ይታደጓቸው። ሁለት ቤተሰብ ከፍተኛ የደም ግፊት መቆጣጠር ካልተቻለ ልብና ኩላሊት ስራቸውን ያቆማሉ። ወደ ጭንቅላትም የደም መፍሰስና የእይታ መድከም ይከሰታል። ከፍተኛ የደም ግፊት 180 በ110 ያላቸው ሰዎች እጅግ በጣም የከፋ አደጋ ላይ ከመሆናቸውን ባሻገር በዚህ ወቅት ራስ ምታት፣ ማቅለሽለሽ፣ ማስታወክ፣ መደበት፣ ብዥ ያለ እይታ፣ ነስር፣ የልብ ምት መዛባት፣ ትንፋሽ ማጠር ያሉ ምልክቶች ስለሚያሳዩ በቀጥታ ወደ ከፍተኛ የጤና ተቋም መሄድ ያሻል። ይህ ሲሆን ለቤተሰቡ አባል የተሻለ ሕክምና ለማግኘት ይረዳዎታል። ቤተሰብ ከፍተኛ የደም ግፊት በእርሶ ወይም በቤተሰቡ አባል ከተገኘ የታዘዘውን መድኃኒት ያለማቋረጥ መውሰድ ያስፈልጋል። ይህም በከፍተኛ የደም ግፊት ምክንያት ሊከሰት የሚችለውን ድንገተኛ ሞት መታደግ ያስችላል። ስድስት የአእምሮ ጤና መልእክቶች። መግቢያ መልእክት፣ ቤተሰብ የአእምሮ በሽታ ወይም ህመም በእርግማን በፈጣሪ ቁጣ በልክፍት ፈጽሞ አይከሰትም። ይልቁንም ራስን ለሱስ ማጋለጥ ስር ወደ ሰደደ አእምሮ ህመም ይወስዳልና ራስዎንና ቤተሰቦን ከሱስ ወጥመድ ይጠብቁ። የአእምሮ ህመም ዘር፣ ጾታ፣ ሃይማኖት፣ ቀለም እንደማይለይ ይገንዘቡ። የአእምሮ ህመም በጊዜው ስር ሳይሰድ ከታከመ የመዳን ዕድሉ ከፍተኛ ነው። ቤተሰብ የአእምሮ ህመም ከሌሎች ህመም አይነቶች የሚለየው ታማሚው መታመማቸውን ተገንዝበውና ገልጸው መናገር አለመቻላቸው ስለሆነ በቤተሰቦ በአንዳቸው ላይ ያልተለመደ ባህሪ ወይንም ትርጉም የማይሰጥ ንግግር፣ ከአንዱ ርዕስ ወደ ሌላው ርዕስ በቶሎ መሸጋገር፣ ከወትሮ በተለየ እጅግ መፍጠን፣ ከሰዎች በጣም መገለል፣ ሌሎች የማይሰሙትን ድምፅ መስማት ወይንም የማያዩትን ማየት፣ ያለ ምክንያት እጅግ መከፋት ወይም መደበት ወይም መደሰት፣ ብዙ መተኛት ወይም እንቅልፍ ማጣት ማሳየት ከጀመሩ የአእምሮ ጤና ችግር ሊሆን ስለሚችል በአፋጣኝ ወደ ጤና ተቋም ይውሰዷቸው። ይህም የአእምሮ ህመሙ ስር ሳይሰድ እንዲታከሙ ይረዳል። ቤተሰብ የአእምሮ ህመም አይነቶች ብዙ ስለሆኑ ምልክታቸውን ለማየት ሊያስቸግሮ ይችላል። ስለሆነም እርስዎና ቤተሰቦ ቢያንስ በዓመት አንድ ጊዜ ወደ ጤና ተቋም በመሄድ የሕክምና ክትትል ያደርጉ። በአንዳቸው የቤተሰቦ አባል ላይ ከላይ ከተዘረዘሩት ምልክቶች አንዱን እንኳን ቢያስተውሉ በቶሎ በሽታው ሳያገረሽ ወይም ስር ሳይሰድ እንዲታከሙ ይረዳል። ቤተሰብ አደንዛዥ እጽ መጠቀም፣ ሱሰኝነት፣ ጫት፣ ሲጋራ፣ አልኮል፣ ሺሻ፣ በልጅነት የቤተሰብ ፍቅር ማጣት፣ የቤተሰብ መለያየት፣ የሚወዱትን ሰው ማጣት፣ ስደት፣ ብቸኝነት፣ የቤተሰብ ግጭት፣ አብዝቶ መጨነቅና ራስን ከሌሎች ሰዎች ማግለል ለአእምሮ ጤና መታወክ ሊዳርግ ይችላል። ስለዚህ ከነዚህ ቀስቃሽ ምክንያቶች ራስንና ቤተሰብን በመጠበቅ የአእምሮ ጤና መታወክ ችግርን ይከላከሉ። ይህም ጤናማ ትውልድ ለመፍጠር ያግዛል።
ውስጥ ቤተሰብ የሱሰኝነት ችግር ወይም በሽታ ከግለሰቡ መጥፎ ጸባይ የተነሳ የሚመጣ ሳይሆን እንደ ማንኛውም ህመም በተለያየ ምክንያት የሚከሰት ሲሆን ሊታከም የሚችል የጤና ችግር ነው። የህክምና ውጤታማነት በግለሰቡ ሱስ አመንጪ ንጥረ ነገሮች የማቆም አመለካከትና በራስ መተማመን ሁኔታ እንዲሁም ቤተሰቡ ግለሰቡን ለመደገፍ ባለው ፈቃደኝነት ላይ የተመሰረተ መሆኑን ይገንዘቡ። ተከታታይ ህክምና ማግኘት የሱስ ችግር ላለበት ግለሰብና ቤተሰቡ የማገዣ መንገዶች ስለሆነ ወደ ጤና ተቋም እንዲሄዱ ያግዟቸው። ይህም ለታካሚው ግለሰብና መላው ቤተሰብ ሊፈጥር የሚችለው አካላዊ፣ ስነ ልቦናዊና ኢኮኖሚያዊ ጫናን ያስወግዳል። ቤተሰብ የአእምሮ ጤና ችግር እንደ ሌሎች የጤና ችግሮች በሕክምና የሚድን በሽታ ነው። ስለሆነም የአእምሮ ጤና ችግር ያለባቸው ሰዎች በወቅቱ ማሳከም እንዲሁም አስፈላጊውን ፍቅርና እንክብካቤ ማድረግ ያስፈልጋል። ይህም ታካሚው የበለጠ እንዳይጎሳቆልና የመዳን ዕድሉ እንዲሰፋ ያደርገዋል። ስድስት ቤተሰብ የአእምሮ ጤና ችግር ያለባቸው የቤተሰብ አባሎን የታዘዘላቸውን መድኃኒት በትክክል እንዲወስዱ ይርዷቸው። ይህም ታማሚው በሽታው እንዳያገረሽባቸውና ስር እንዳይሰድባቸው እንዲሁም እንደ ማንኛውም ሰው የዕለት ተዕለት ተግባራቸውን በአግባቡ ማከናወን እንዲችሉና ምርታማ እንዲሆኑ ያደርጋል። ቤተሰብ የሚጥል በሽታ በንክኪ በምራቅ ህመምተኛውን በመርዳት እንደማይተላለፍ ተገንዝበው የሚከተለውን የመጀመሪያ ደረጃ ህክምና እርዳታ ለወደቀው ህመምተኛ ድጋፍ ያድርጉላቸው። ህመምተኛው አደገኛ ቦታ ላይ ከወደቁ ሲንፈራገጡ ራሳቸውን እንዳይጎዱ ከዚህ አይነቱ ስፍራ አርቀው ደግፈው ያዟቸው። በአካባቢ ጉዳት ሊያደርሱ የሚችሉ ቁሳቁሶችን ያስወግዱ። የተጠበቁ ልብሶችን ቀበቶ ካለ ያላሉላቸው። በጎናቸው በማሰኛት ምላሳቸውን እንዳይነክሱ በጥርሳቸው መካከል የምላስ ማራቂያ በወፍራም ጨርቅ የተጠቀለለ እስክሪፕቶ ያስገቡ። ከአፍ የሚወጣውን ምራቅና ለሐጭ በንጹህ ጨርቅ ይጥረጉ። መንፈራገጡን እስኪያቆሙ ድረስ በጎናቸው አሰኝተው ያቆዩ። መንፈራገጡን ሲያቆሙም ወደ አቅራቢያ ጤና ድርጅት ይውሰዷቸው። ይህም የሚጥል በሽታ የተያዘውን ግለሰብ ከስነ ልቦናዊ ጉዳት በተጨማሪም ለአካላዊ ጉዳት እንዳይጋለጡ ይረዳል። ቤተሰብ ወይም የሚጥል በሽታ ታማሚ የሚጥል በሽታን መንስኤ በመረዳት ቀደም ብሎ በሽታው ታውቆ እርሶ ወይም የቤተሰቡ አባል መድኃኒት ይወስዱ ከነበረ መድኃኒቱን በትክክል ያለማቋረጥ የመውሰዱን አስፈላጊነት እንዲማሩ ማድረግ ይገባል። መድኃኒቱንም እንዳያቋርጡ ይከታተሉ። በተጨማሪም እሳት አጠገብ እንዳይደርሱ፣ የማይቻል ከሆነ ግን ሰው በአቅራቢያው መኖሩን እንዲያረጋግጡ ይምከሩ። ይህም ከፍተኛ የሚጥል በሽታ እንዳይከሰትና ታማሚው ግለሰብ ለከፋ ጉዳት እንዳይዳረጉ ያደርጋቸዋል። ዘጠኝ ቤተሰብ የአእምሮ ጤና መታወክ ችግር ያለባቸውን ሰዎች ከመምታት በቤት ውስጥም ከማሰርና ከማሰቃየት እንዲሁም ከቤት ከማባረር ይልቅ እንክብካቤና ፍቅር ይስጧቸው። ከዚህ ባሻገር በአቅራቢያ ወደሚገኙ የጤና ተቋማት ለበለጠ እርዳታ ይውሰዷቸው። ይህም
ህሙማኑን የበለጠ አካላዊና ስነ ልቦናዊ ጉዳት እንዳይደርስባቸውና በሽታው እንዳያገረሽባቸው ያደርጋል። አስር ቤተሰብ ሁሉም የአእምሮ ህሙማን እንደማንኛውም ኢትዮጵያዊ ዜጎች እኩል መብት አላቸው። የአእምሮ ህሙማንን በፍቅርና በእንክብካቤ እንዲሁም በክብር ይያዟቸው። የአእምሮ ህሙማን እንደማንኛውም ዜጋ የመስራት መብት እንዳላቸው ይገንዘቡ። የአእምሮ ህመምተኞች የመመገብ፣ የመልበስ፣ ቤት የማግኘት፣ የህክምና አገልግሎት የማግኘት መብት እንዳላቸው ይገንዘቡ። የአእምሮ ህሙማን ለአካላዊም ሆነ ስነ ልቦናዊ ጥቃት መዳረግ እንደሌለባቸው ተገንዝበው ለቤተሰቦ ያሳውቁ። ይህም የአእምሮ ህሙማን ተገቢውን ህክምናና ክትትል ካገኙ እንደ ማንኛውም ዜጋ ጤናማና ምርታማ የህብረተሰብ አካል እንዲሆኑ ያስችላል። ቤተሰብ ወይም ነፍሰ ጡር ሴቶች። ነፍሰ ጡር ሴቶች ከሱስ ወጥመድ ካልተላቀቁ በጽንሱም ሆነ በራሳቸው ላይ ከፍተኛ የጤና ችግር እንደሚመጣ ግንዛቤ ይስጧቸው። ጊዜያቸውን ሱስ ከሚያስይዙ አደገኛ እጾች ይልቅ በሌላ ሥራ ላይ እንዲያውሉ ወይንም እንዲያሳልፉ ነፍሰ ጡር ሴቶችና ቤተሰቡን ያበረታቱ። በዘመናዊ ሕክምና መርዳትና መፈወስ ስለሚችሉ ድጋፍ እንዲያገኙ ወደ ጤና ተቋም እንዲሄዱ ያግዙ። ይህም ለነገ ጤናማና ራሱን ከሱስ የጠበቀ ዜጋ ለማፍራት ይረዳል።